15 مليون ብር ሊሸጥ ይችላል። ها؟ اوه 15 ዛገ በቃ ብለው 15 ሚሊዮን ብር ሱማ ነው ያለው። እኔ እዚህ ውስጥ ጀናል ከተ። አ ሰዋለው መንግስት 15% ባቱ ዝርፍት ብሎ ቁጭ ብሏል። ግፊው ችግር የለውም ቁጭ ባይበት መንግስትን ገፍቶ ቁጭ ለማለት ነው ሁሉም ግብ ግብ የሚያዙ። አስተነገጥከኝ አይዞሽ። ምን ነው ፊቴ ላይ ሰው ቀጥረሻል እንዴ? አልገባኝም። ኧረ አይደለም እኮ እንዲህ እየተሳብሽ መጣሽ። ይመስለኛል አገጭ አካባቢ የሆነ የምታውቂው ሰው ጋር ተንታተውብሽ ነው። ጆሮ የጀርባ ደንደስ እናትሽ ጋር ዳር። አንተ በጣም ተጫዋች ነው እባክህ። አይደል በቁሜ ብቻ መስሎሽ ነው እንዴ? ተኝቼ የራሱ ጨዋታ ማንም ያለኝ እንዴ? አሁን መተኛትን እዚህ ምን አመጣው ትላለች እንዴ? አሁን እዚህ ድረስ ሆን ምን አመጣው? ይኸውልሽ እኔ በቁሜ ብቻ አይደለም ተኝቼም ተጫዋች ነኝ ያልኩት ቀን ያወራሁትን ማታ የመቃሸት አመል አለብኝ። ቤተሰብ ሳዝናና ስለማድር ነው ስለማጫወታቸው። መሬቱ አይደለም ጋሻው የለም። ምናልባት አንድ ሁለት ጋሻውን የሚባሉ ሰዎች እጄ ላይ አሉ። ከፈለጉ ጠናጠና ያሉ እንዴ? ቆይ ግን ክልል የመመስረት አላማ ነው ያለሁት። ሊገነጠሉ ነው? ባንዲራ ልምረጥ? መደቡ ዶቃ ሰማያዊ ይሁንና እንቆቅማ ከለር ሆኖ ዙሪያውን ግራጫ ይሁን አይሻልም? አዎ አዎ እንጃጉቲም አርጉበት። በሉ በሉ እንዴ ሊያቀውሱኝ ነው። አንቺ ምን ሆነሽ ነው ስልክ ማታነሺው? ስንት ጊዜ ነው የደወልኩልሽ? እሺ ማታ የት ነው ያደርሽው? አንቺ ጋር ነው ያደርኩት። ኧረ ቤት ውሸት! ወይኔ ውሸት! ወይኔ ውሸት! ኧረ ምን አይነቷ ውሸት አምነች። ትናንትና ማታ ማርቲ ከኔ ጋር አልነበር እንዲያደ አምስት ሚሊዮን ብር ብታገኝ ምን አይነት ሰው እንደምትሆኝ እኔ ልነግርሽ እችላለሁ። ወፈፌ ኮሮላ እንደገዛ ሰማ። ሰውቻለሁ ጀግራ ኮንጎ ነው ኮሪያ ነው የዘመተው። የትም ቢዘምት ለእኔ ጀግና ነው። ጭራሽ ሌብነት እንደ ጥሩ ነገር መቁጠር ጀመር። እኔ የምልህ እነው ጠቅላይ ሚኒስትራችን ነፍሳቸውን ይማርና በአንድ ወቅት ምን እንዳሉ ታውቃለህ? ሌብነት እስካልተያዝክ ድረስ ስራ ነው ሲሉ ሰማ መሰለኝ። ደግሞ ምንድነው ችግሩ? ቢታሰር አንድ አመት ነው። እንደው እኔን 3 አመት አስረው አንድ ኮሮላ ቢሰጡኝ ለምን ቂጤን ገርቦ አይገርፉኝም? እንዴት ደስ ይለኝ ነበር መሰለሽ። ሽር መመኘት ጀመርሽ? ልግዛልሽ? ገና ለገና ወልዳለች ብለህ ሰውነቷ ተበላሽቷል ተንዘራፍጣለች ብለህ አላረገው ኪናት ባልሆናለች ብለህ እንዳታስበው። እሺ ጀሎ ሁኝ ነው መጠበቀ
እዛ ባዶ ቤት ውስጥ ለሽ አፍቶጪ ነው አደለች ስታቴ አትገባ ነጭ ነጭ ቀላል ወጣለ ነጭ አንቺ ምትይኝ ነይ ልጅ ልደቴ ብሩ በማጣት እንደባለፈው ላልተወሰነ ጊዜ ራዘመ ልጅ ይከበራል ለምንድን ነው በቀጥታ ማጠይቂ እንደ ፖለቲከኛ ዙሪያ ጥምጥም ነው አይደል ምታወሪ ይከበራል አላጣ ይስ አሁን ወደን ትንሽ ተየቀርኩኛል ምን እንደብላ ምላስን በር እንደብላ አሁን በዚህ ምላስ ላይ ምላስን በር ይበላል አንቺ ልጅ ለመደበኛ ሰው እኮ በቂ ነው ምላስሽ ፖለቲከኛ መሆን አማረሽ እንዴ ነገሩ አሁንም እንደ ካድሬ ያረጋሽ እሺ በቃ ፓስታ በእንጀራ ነው ይወል ሽፈን ፈና ገለጥ ገለጥ አርገን ጣጣ እናረጋታለን ይወልሽ ካዛውንቶች ጋር ይዋሽ አዛውንቶ ልሻለች አንተም ከነሱ ጋር ብትልቁ በሰል ትላለ ጥሬውን ኩብሻል ለኔ ልጅ ያንቺ ግን እኮ ባሰ በስል ከማለት አልፈሽ ሙክካሽ እንደ ድንች ፍርክስክስ እኮ ልትይኩ አልፎ አልፎ እንደ ልጅም ይወሽ ልደቴን በዝግጅት ደው ማረኩ በቃ ቻፔለ አትጨነቅ ኬኩን እንገምሳለን አንዱን ላንተ አንዱን ለኔ ቀጠቅሯል በቃ አለቀ ተጠናቀቀ አንቺ ነሽ ልጅ ማለት አንቺ ኬኩን ግመሽ እኔ ይልለኩስ ወሽ የኔ ግን አልከ አንራታለች አንቺ ሴትዮ ከእናቴ ላይ ወረጅ እናት ጨዋታ ጨምራል ልጄን ልወስድ አልኩ አይደል አንቺ ልጅሽን ከዚህ ስትሄጂ ጥለሽ እንደሄድሽው ፓንትና ጡት ማሰጃ እንደምታያት ሰማኛለህ ልጄን የማሳደግ ሙሉ መብት እንዳለኝ እንዳትረሳ ልጄ አልሻት ልጅሽ ሳትሆን ስህተትሽ እንደሆነች ነበር አሁን ደግሞ ስህተቴን ማረምባት ልጄ ነቻ ደግሞ በኪራይ ቤት የተሰቃየች አከረ እያመነጫት ነው የሰደባት እግዚአብሔር ግቢርስ እንድታድግ አልፈልግም ገባ አይገርምም በዚህ ቤት አደገች እንዴት እንደምታምርና እንደምታሳሳ ባየሻት ግን አታያትም ኧረ እባክህ ሁለት ቀን ሰጥቻለሁ ተሰናበታት ቆይ ይህን ያህል ምን ተማምነሽ ነው በዚህ ልክ እርግጠኛ ነሽ ገንዘቤንና ህግ አሁን ከዚህ ዞር በይልኝ የግዴን ነው እያየሁሽ ላይ አትፈልጋለሁ ጭራሽ ባይሆን ዞር በይ ድንገት መጥቷለሁ ማለት አይቀርም ትንሽ አመሰግናለሁ አይሽ ልጄ ከአባቷ ጋር ልትኖር አንቺ ትቆያለሽ ብዙ ምናወራው ነገር አለ መዝገቡ ተዘግቷል ወደ መዝገብ ቤት ይመለስ እኮ ክብር ፍርድ ቤት አንድ ነገር ልጠይቅ ወደ ልጄ ጋር መሄድ እችላለሁ ትችላለህ አመሰግናለሁ እያንዳንድሽ ካሁን በኋላ የጭንቅላት መጠኔ ብቻ ሳይሆን ማሰቢያዬም ትልቅ ነው ብል መብቴ ነው። ቢያንስ ልጄን አትፈልጊኝ። ጂኒየስ ባልሆንም ሞሮን ግን አይደለሁ። ማንኛውንም ነገር እንሸጣለን እናሻሽጣለን። ከሀገር ውጭ ከአባቴ የወረስኩትን ድለላ ለልጄ እስካወረሳት ድረስ ድለላችን ተጠናክሮ ይቀጥላል። የሚሸጥ ነገር ካለ ደውል።